እንደ አማራ ብሔራዊ ንቅናቄ ፓርቲ ይሄን የሰማ ነው የኦሮሞ ዲሞክራሲያዊ ፓርቲ ከስም ለውጥ ለውጥ እንዳላረገ ነው ምንረዳው ምክንያቱም ይሄ ሀሳብ የትላንት ሀሳብ ነው ዛሬ የተለየ አካሄድ እየሄድ ነው ለውጥ አለን ብለን በምናስብበት ሰዓት ተመልሶ ወደ ኋላ የሄደ ምናልባትም አንተ እንዳልከው በኋላ ልናነሳው እንችላለን እንጂ ከህዋት መግለጫ ብዙም የማይለይ ነው ማለት ይቻላል ይህን ተከትሎ በአካባቢያችን እየተፈጥሮ ያሉ ቀውሶች የምናያቸው ነገሮች አሉ እነዚህ ምናልባት ከዚህ መግለጫ ጋር የተያያዙና ይህን መግለጫ እውነት ነው ለማለት እንዲያስኬድ ታስቦ የተሰሩ ይመስላሉ አሁን በአዲስ አበባ ዙሪያ ብዙ መፈናቀሎች አሉ መንስኤው የሚባለው ህገወጥነት ነው ህገወጥነትም እኛም አናበረታታም ግን ከጊዜው ውጭ የሆነ ርኅራሄ የጎደለው በመረጃ ማስደግፍ ያስፈልግ ይሆናል በእርግጥ ነገር ግን ዘርንም የለየ አካሄድ እየተሰራ ነው ይሄ እንግዲህ አዲስ አበባ ላይ ያለውና ፌዴራሊዝሙን አንለውጠውም የነበረውን እናስኬሄዳለን ከሚለው ሀሳብ የመነጨ ይመስለኛል እሺ አመሰግናለሁ አቶ ታዬ ምንድን ነው የሚነሳው የኦሮሞ ዴሞክራቲክ ፓርቲ በፌዴራሊዝም ላይ ለድርድር የተቀመጥኩበት የለም አልደራደርም የሚል ነገር እንደሆነ ነው ብዙ ሰው የሚያውቀው እና እናንተ ጋር የተላለፈው ምልክት ዝግ መሆኑን ማሳያ ነው ወይስ ምንድን ነው በእኛ በኩል የነበረው አንደኛ መግለጫ አልነበረም ያ ጽሁፍ በዛ ጽሁፍ በቀን ሶስቴም ሁለቴም አራቴም የተለያዩ ጽሁፎችን የምንለቅበት ፓርቲው ፔጅ ነው ሶ የዛ ጉዳይ መነሻ ህገ መንግስቱ ፈርሷል ፌዴራሊዝሙም ኋላ ተቀልብሷል ተብሎ በእኛ ቤዝ ላይ ቅድም ባላችሁት ሳይሆን በሌላ ጎኑ የህዝቡ ጥያቄ ተዘንግቷል ወደ አህዳዊም እየሄዱ ነው በሚል ቅስቀሳ ተደርጎ ነበረ ሶ በዛ ቦታ ላይ ፌዴራሊዝም ላይ ምንም አንነጋገርም ሳይሆን በዛ ጉዳይ ላይ ንግግርም አልተደረገም ንግግርም አልተደረገም በሚል መልክ ነው አይደለም እንኳን ፌዴራሊዝሙን እንቀይር አንቀይር ቢንቀይር ስ ምን አይነት ይሁን የሚል ወደዛ መገባት ሳይሆን እንደውም በዛ ዙሪያ ከማንም ጋር የተነጋገርንበት ሁኔታ የለም በዛ ሁኔታ ላይ አንድ እሱ ነው ሁለተኛ ሀገር በጣም ሰፊ ሀገር ናት የተለያዩ ማህበረሰቦች ያሉባት በርካታ ልዩነቶች ያሉባት በርካታ ፍላጎቶች ያሉባት ነች በመርህ ደረጃ እችን ሀገር ወደፊት ለመውሰድ እነዚህን ፍላጎቶች እነዚህን ልዩነቶች አስታርቆ አጣጥሞ ማሄድ ያስፈልጋል ያን ለማድረግ ደግሞ የሚያስችል ስርአት ፌዴራሊዝም ነው ብለን ነው የምናምነው ስለዚህ በዛ ላይ ፌዴራሊዝም ለዚህ ሀገር ዲሞክራሲም ለዚህ ሀገር አንድነትም መሰረት ነው ብለን እምነት እንዳለን ማሳየት ና በዛ ጉዳይ ላይ ደግሞ በፌዴራሊዝም ጉዳይ ላይ ደግሞ አይደለም ማፍረስ አይደለም ወደ ኋላ መቀልበስ ንግግርም አልተደረገም በዛ ጉዳይ ላይ ብለን ያለውን ብዥታ ለማጥራት ነው የተደረገው ማለት ነው አንድ እሱ ነው ሁለተኛ ከዛ ባሻገር አሁን ሰዎች አሁን እዚህ ጋር የሚሰሙ ሲሞታዎች አሉ ከውጭም የሚሰሙ ሲሞታዎች አሉ ምንም የተደረገ ለውጥ የለም ከሲም ባሻገር ይሄ በጣም ጫፍ የረገጠ ነው ከስምት ወተን ተጨባጭ ነገሮችን አይተን ምናልባትም እችን ሀገር ሰላሟን አንድነቷን ማስከበር የምንችለው በዚህ በፍረጃ አይደለም በፍረጃ አይደለም ኦፍ ኮርስ ለውጥ አምጥተናል ማንም ሊመሰክር ይችላል አሁን የምናደርገው ሰፊው ሚዳር በራሱ ምስክር ነው ለዚህ ለውጥ ለመጣው ለውጥ በነጻነት እንናገራለን የመሰለን ሀሳብ ማንም ህብረተሰቡ አማራጮችን የመስማት እድላለሁ ይሄ አልነበረም ከዚህ በፊት ብዙ ለውጥ ሊቆጠሩ የሚችሉ ሊታዩ የሚችሉ የሚያንጸባርቁ ለውጦች አሉ በዚህ ውስጥ ግን የሚጎሉ ነገሮች ያልተሻገር ናቸው ችግሮች የሉም ማለት አይደለም ችግሮችን እንፈታለን ብለን ግን ያሉ ነገሮችን መልካም ነገሮችን ሁሉንም ጥላሸት ቅብትን ማለፍ ይሄ አግባብነት የለውም ከስሜት የወጣ በሂሳብ ላይ የተመሰረተ ምን ብናደርግ ምን እናገኛለን የሚለውን የራሳችንን ስሜት ብቻ ማዳመጥ ሳይሆን ሌላውም ስሜት እንዳለው ሌላውም ፍላጎት እንዳለው በዛ ደረጃ ማስብ በጣም አስፈላጊ ነው ብዬ ያስባለው ከአዲስ አበባ ዙሪያ ጋር ተያይዞም የተነሳው በዚህ አካባቢ ያው አለም እንዴት እንደሚተዳደር እናውቃለን የአለም ከተሞች ያስቀኑናል መንገዳቸው እድገታቸው ፕላናቸው ሁሉ ያስቀኑናል እኛም ኢትዮጵያውያን አዲስ አበባን ጨምሮ ባህርዳሪም ቢሆን በዛው ሀዋሳም ቢሆን በዛ ደረጃ እንዲያድጉልን እንፈልጋለን በዚህ ደረጃ ህገወጥነት ከተስፋፋ በየቀኑ በየሌሊቱ እንደውም አንዳንዶች አንዳንዶች ሰፈራ ለማድረግ ባጀት መድበውም ህገ ወጥነትን ለማስፋፋት በፕሮፓጋንዳም ደግፈው በዚህ ደረጃ አይጠቅምም በዚህ ደረጃ እቺን ሀገር ወደፊት መውሰድ አንችልም መስራት የሚገባን ህግን አክብረን እርስ በርስም ተከባብረን ለእኛ እንደምናስበው ሌላውም ሊያስብ እንደሚችል አስብን ለዚህች ሀገር እቺ ሀገር ለሁላችንም በሚሆን መልኩ የሁላችንም ፍላጎት ኢንትረስት ልታስተናግድ በምትችል መልኩ መገንባት ነው እንጂ ያለብን ህገ ወጥነት ዙሪያ ላይ አቋም ከሌለን እንደገና ደግሞ ከዚህ ጋር በዘር ላይ የተመሰረተ ነው ብሎ ይሄ የዘር ቅጽቀሳ ማድረግ በጣም አግባብነት የሌለው ነው ቡራዩ ላይም ቢሆን ሰበታ ላይም ቢሆን እዚህ ሰንዳፋንትን ጣፎም ላይ ቢሆን ቤቱ የፈረሰው የአንድ ብሔር አይደለም የሁሉም ነው የሁሉም ነው እዛ አካባቢ ሁሉም ሄዶ ማየት ይችላል እንግዲህ በብዛት የሰፈረው ምናልባት ሊበዛ ይችላል በቁጥር አሰፋፈሩ እዛ አካባቢ ቡራዩ ሲሆን ማንም ምንም አላለም ከአንድ ሺህ በላይ ቤት እንትን ብሏል ሰበታ ላይም በዛው ልክ ተሄዷል ይሄ የዘርቅ ቅስቀሳ በማድረግ የዘር ቅስቀሳ በማድረግ ኢትዮጵያ ውስጥ የሰዓት ማቀጣጠል የሚጠቅመው ለማንም አይደለም የሚጎዳ እንጂ የሚጠቀም የለም ስለዚህ ሀላፊነት በተሞላበት ኦፍ ኮርስ ዜጎቻችን በየትኛውም አካባቢ ተዘዋውሮ መስራት ተዘዋውሮ መኖር ማብታቸው ነው ያን ሲያደርጉ ህግን እያከበሩ በአካባቢው ህግ ማድረግ አለባቸው በየትኛው ከዛ ውጭ ግን የዘር ቅስቀሳ በዚህ ሞቃር ግን በዚህ ደረጃ ስንሄድ የሳቱ መልሶ በጣም አደገኛ ሊሆን ስለሚችል ሁሉም በሀላፊነት ማሰብ አለበት ነው እሺ አመሰግናለሁ አቶ ደሳለኝ እርሱ ጋር ምንድነው ምንድን ነው የተነሳው ላይ በመጠኑ ሀሳብ መስጠት ይችላሉ ግን ቅድም ኦዴፓ በስም ደረጃ ነው የተለወጠው እንጂ አለምን ለውጡን ማሳያ ነው የሚል ነው እየተያየን ያለንበት ደግሞ ፌዴራሊዝም ላይ ይደራድራሉ አልደራድርም የሚል ነው እና ፌዴራሊዝም ግን አይጠቅምም ባይናችሁ እንደ ፓርቲ እናንተ ወይስ እንዴት ነው በፌዴራሊዝም እናምናለን ፌዴራሊዝሙ ግን ህዋት ኢህአዲግ ሲያደራጀው አማራን ጠል ሁኖ አማራን ባገለለ መልኩ ወይም ባጭር አማረኛ ተጎጂ እንዲሆን አድርጎ ነው አሁንም የኦሮሞ ዲሞክራሲያዊ ፓርቲ ያንን ሀሳብ አልቀይርም በፊት ህዋቲ ለው እንደነበረው በመቃብሬ ላይ ነው የሚል እስከዚህ ድረስ ጽንፍ የወጣ ሀሳብ ይዞ ነው የተነሳው እኛ ደግሞ ወገኖቻችን በየቦታው በዚህ ፌዴራሊዝም አወቃቀር ምክንያት ፌዴራሊዝም አይደለም በራሱ አወቃቀር ምክንያት ዜጎቻችን እየተጎዱ ነው ውክልና አተዋል አቤት የሚሉበት ቦታ የለም በየትኛውም ቦታ ድምጻቸውን የሚያሰሙበት ሁኔታ የተመቻችላቸው አይደለም እንደው ምናልባት ግን ይዘውት እንደሄዱ ይሄ ከዚህ በፊት በነበረው መልከታ ኦዲፒ ሲያወጣ አልደራደርም የሚለው ለትርጉም አጋልጦታል አሁን እሳቸው እንደሚሉት ማለት ነው አሁን ግን ምንድ ነው እዚህ መድረክ ላይ እየተባለ ያለው አልደራደርም የሚለው ሀሳብ ከየትኛውም ፓርቲ ጋር ተደራድሬ አላቅም በዚህ ጉዳይ ለማለት ፈልጌ ነው የሚልን ነገር እያነሱ ነው ማስተባበያ መስጠት ነዋ ይሄ ከሆነ ሀሳቡ ያለ አግባብ ተተርጉሞብኛል የእኔ ሀሳብ ይሄ ነው ብሎ ማስተባበያ መስጠት ያስፈልጋል እኛ እኔ እነሱ ልብ ውስጥ ላስብ አልችልም እነሱ የነገሩኝን በራሴ መንገድ ነው የምረዳው ስለዚህ በተረዳሁት መንገድ ነው ምነግርህ እና እሱ ከሆነ ማስተባበያ መስጠት ነው ሀሳቢ ይሄ ነው ብሎ መግለጽ ነው ሌላም እኮ አሁን የመግለጫ አይደለም የሚልም እየወጣ ነው መግለጫ አይደለም ብሎ መስጠት እኮ ነው ስለዚህ ይሄ መግለጫ ካልሆነ ያላለቀ ውይይት በፓርቲው በኩል የሚደረጉ ከሆኑ እስኪ ያልቁ መጠበቅ ይቻላል ነገር ግን ለሚዲያ የበቁት በዚህም ድረስ መተን እንድነጋገር ያበቁን የመጨረሻ የነሱ ሀሳብ ውጤቶች ስለሆኑ ነው በዚህ ላይ ተነስተን ይመስለኛል የምንነጋገረው እና ፌዴራሊዝም ጎጃ አይደለም ለኛ ገር አስፈላጊ ነው ግን ምን አይነት ፌዴራሊዝም የሚለው ብዙ ከዚህ በፊትም ተብሎበታል ለወደፊትም ሊባል ይችላል አንዳንድ ስራዎችም እንደሚሰሩ አውቃለሁ ስለዚህ ቁጭ ብሎ አስቦ እንደሚባለው በፍቅር እንድንኖር አብረን እንድንኖርባት ይቻገር የሁላችንም እኩል ተጠቃሚነት የሚረጋግጥበት ሀገር እንድትሆን ከሆነ መነጋገር ይቻላል ነገር ግን አይ ቲንክ የኔ አንድ ሰው ንግግር አይመስለኝም ሞብ የሚቀሰቅሰው ወይም አመፅን የሚያነሳሳው አመፅን የሚያነሳሳው የኦዴፓ መግለጫ ነው ስለዚህ ይሄ በአግባቡ ታርሞ መግለጫው መግለጫም ካልሆነ እንደገና ደግሞ ያለ አግባብ ተተርጉሞብኛል የሚባልም ከሆነ በአግባቡ እንደገና ሊቀርብ ይገባል ያኔ ሁላችንም የተረዳንበት መንገድ እናስተካክላለን ይሄ ባልሆነበት ግን አሁን እዚህ በተቀመጥንበት አዲስ ሀሳብ ልናነሳ አንችልም ምናልባት ይሄ እንደ መግለጫ ይቆጠር እንደሆነም አላቅም ያ ካልሆነ አግባብ ነው ብዬ እኔ በግሌ አላስብም የዚህ አዲስ አበባ ዙሪያ ያለውን አሁን ያለውን ጉዳይም አንዳንድ ነገር ተነስቷል የዓለም ከተሞች ያስቀኑናል ሁላችንም እንቀናለን ግን የዓለም ከተሞች ህዝቦቻቸውን አክብረው ነው የሚያለሙት ህዝብ ላይኖርበት ከተማ አያጌጥም ህዝብ ሊኖርበት ነው መጀመሪያ ከተማ ስለዚህ የሚኖረው ህዝብ ህገወጥ መሆን የለበትም በዚህ እንስማማለን። ግን ህጋዊውን ከህገወጥ መለየት እንደገና ደግሞ ይህን ህዝብ ህገወጥ እንኳን ቢሆን ይህን ህዝብ ለማገልገል ነው ከተማዋን የምናስውበት ስለዚህ ይሄ ህዝብስ ምን ይሁን የሚለውም ተጨማሪ ማይል መሄድ ያስፈልጋል እና ምንድን ነው የሚሆኑት ወዴት ነው የሚሆኑት እነዚህ ህፃናት እኮ ይህን እያዩ እየሰሙ ነው የሚያድጉት አብረን እንድንኖር አብረን ኢትዮጵያውያን ሁነን እንድንቀጥል እየታሰበ እነዚህ ህፃናት ምን እያሰቡ እንዲያድጉ ምን እየሆኑ እንዲያድጉ ነው ከትምህርት ቤት ሲመጡ ቤታቸው ፈርሶባቸው ወላጆቻቸው እያለቀሱ አግኝተው ነው እንዴ ኢትዮጵያዊነትን ምንገነበው እኔ በግል አይመስለኝም ሁላችንም የምናስበው ነገር ወደ አንድ መምጣት አለበት ወደ አንድ መምጣት አለበት ይሄ እንዲመጣ ደግሞ ሰከን ብሎ ውሳኔዎችን መወሰን ያስፈልጋል እና መግለጫውም የዚህ ማስፈጸሚያ መሳሪያ ሆኖ ነው ቀድሞ የወጣው ለዚህ አፈጻጸም ጉልበት እንዲሆን ነው ስለዚህ አንድ ጉልበት ተጠቀሙበት አቶ ታዬ እንዳሉት አዎ በየቦታው አሁን እየሆነ ነው እ ለገጣፎ ላይ የሆነው ቅድሚያም ስለሆነ የማህበረሰቡን ቁጥር ስለጨመረ የተፈጠረውን ችግር ሰፊ ስለሆነ ነው እንጂ ትላንት ምናም በሚዲያ ስና ነበር ወረገኑ አካባቢ ሌሎችን ቦታዎች አካባቢ እየቀጠሉ እንደሆነ እንሰማለን ህገ ማንም ሊያበረታታ አይገባም ግን ህገ ወጥነትን መንግስት ጉልበት ስላለው ብቻ አይደለም ሊፈታው የሚገባው እንደው ምናልባትልን እንዲሁ ምናልባት አጠር እንዲመልሱልኝ በዘርም ነው የተባለ ነገር አለ አለ እሱ ነገር ግን ማስረጃ አለው ጥሩ ጥያቄ ነው ያነሳው ይህን ማጣራት ይቻላል ማጣራት ይቻላል እኔ አሁን አማራ ብቻ ነው እያልኩ አይደለም እንደዛ ተረድተኝ ከሆነ ትክክል አይደለም ራሴን ላስተካከል ነገር ግን ሌሎችም ብሔሮችና ብሄረሰቦች አሉ አብረው በዚህ ውስጥ የገቡት እነዚህ ሰዎች እኮ ሀያ አመት ወይም ከዛ በላይ ኖረዋል መንገድ ተሰርቶላቸዋል መብራት ገብቶላቸዋል ውሃ ተገብቶላቸዋል ግብር ከፍለዋል ይህን ሁሉ ማስረጃ በሚዲያ እያየ ነው ይመስለኛል አደለም አትሊስት ይህን ማቅረብ ይችላሉ አሁን ብዬ ነው ከዚህ በተረፈ ደግሞ ሲናገሩ እየሰማ ናቸው ነው መቸም ሌላ ማስረጃ ለነገር አልችልም እኔ እንደዚህ በዚህነት የተባረርኩ እያለህ አይደለህም ልትለው አትችልም ወይም ሊል የሚችለው አካል ይህን ያደረገው አካል ነው ከዛ በተረፈ የመዘጋጃ ቤቱ ከንቲባር የሚናገሩት ከዚህ ያልተለየ ነው ይህን ማረጋገጫ የሚሰጥ ነው ተመልካቾቻችን ውይይታችን እንደቀጠለ ነው ከሀፍታ ቆይታ በኋላ ተመልሰ